ሰላም ውድ የሽርሽር-ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ መተናል። መነሻችንን ቦሌ ብራስ ወደ ሚሊኒየም አዳራሽ በሚወስደው መንገድ አካባቢ አድርገን ቁልቁል ሽርሽር እያልን መዳረሻችንን ደግሞ ቦሌ አትላስ ነው ያደረግነው። አብረን እንጓዝ። በሽርሽራችን እንግዲህ በኮሪደሩ ስራ ግራና ቀኝ እየተሰሩ ያሉትን አዳዲስ ነገሮች፣ በመስተካከል ላይ ያሉትን መንገዶች፣ እንዲሁም ደግሞ በጣም ግዙፍ የሆኑ የፎቅ ጫካዎች ለመመልከት ችለናል። ይህንንም እናንተ እንድትመለከቱት አካባቢው ድባቡ ለውጡ ምን እንደሚመስል የስራው ሂደት በምን ሁኔታ ላይ እንዳለ እንድትመለከቱት ነው እንግዲህ ይህንን ቪዲዮ ያቀናበር ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
ውድ ቤተሰቦቻችን እንግዲህ ሽርሽራችን የተመለከታችሁትን ይመስል ነበር። ስራው ተጠናቆ መንገዱ ኮሪደሩ ሲያምርበት ደግሞ አካባቢው ምን አይነት ድባብ እንደሚኖረው ምን አይነት ውበት እንደሚኖረው በሌላ ቪዲዮ ይዘንላችሁ የምንመለስ ይሆናል። ሰላም።